በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማቴ ወዋቀዮ ዋቀዮ ትንከን ጃለተን ዋቀዮ ከንስን ጃለት ጎን ከነጋ ዋቀዮ ስንንጋ ፈዳ አከም ጅርቱ አከም የሆነ ጌሰኒ አሜን። ገለተ ዋቀዮ ጀነ ከሰገለቴ ፈኑዳ ሰዓ ከነ ብሴ ቁሌሴ ከኖፍከን ዋቀዮ ማንከኝ ፈይሳንከኝ መካንሳ ከንገለቶ ሜዳፍ ከኖልፋተ ንፋተው እራ ደንባቶቲ ቁልቁሌት ቻትከኝ ድበሮ ማርያም ራጆን እርገሞን ዱካ ቦኑ ንምቱ አቡ ዋቀዮ ሰኒፍ ከነቲን ከንገለቶ መንዳፍ ከነልፋታ ንፋታን አከየም ዋቀዮ ተጋ አፋነ ማሪፋቲን በርሲሳ ከሱማ ሰኒፍ ቀበደን ያደራ አጋ ከኑ በርሲሳ ነራ በርሲሳ ከኛ በርሲሳ ሳሙኤል ምናሴ ከንጀዳማን መናማንታ ወድሮ ተዋደ ኢትዮጵያቲ መና ሌንጂ ልቦታፊ በርሲቶታ ታይካ ነገስ ባታ ለማሪብ በረታ ከምታን ከኩሃራ ወጋር ፈፋ ከምብረተን ሳንቱን በርሲሳ ኢሳነሶ ዩኒቨርሲቲ ሲንዱራ ፋሩ ተኮ ወሊቲን ፋርፈኔቱ ካለቻቲን ገረሳኒቲ ደበራ ኦብሳቲን ሰገንታ ከኛ ገሪማተን ወከን ወርዶፍተን አከስመስ ሰገንታ ካናዳፍ ናሞኒ ሚሴንሰታተን ናሞኒ ሰገንታ ኩንሳን እንገኝዳፍ ሼሪ ጎችቱን አካውንት ገስተን አምሰከን ሲኒቭ ደበርስና ሰገንታ ካናዳፍ ሃራ ወርነ ረዶፍተን ሞ የሮንዱ ማሰገንታ ከኛ ከሲንገውዳ ሰብስክራይብ ጎችዳን ኢታንሱዳን ማላልቶ ብልብላራት ጩቃሱን ራምፈቲና አጋ አከየው አቀዩት ፋሩ ተኮሊቲን ፋልፋና ወዳንተ ሰግዳለው ሳለው በህዮት ላንተ እገዛለው እስከ ለተሞት አንተ ነህና መድኃኒት የዘላለም ቤት አንተ ነህና መድኃኒት የዘላለም ቤት ወዳንተ ሰግዳለው ሳለው በህዮት ላንተም እገዛለው እስከ ዕለተ ሞት አንተ ነህና መድኃኒት የዘላለም ቤት አንተ ነህና መድኃኒት የዘላለም ቤት ሳይመሽብኝ ቀኑ ሳይጨልም ድንገት በጽርቅ ጎዳና ሊጓዝ ወደፊት ምራኝ መንገዱ አሳየኝ እንዳልሳሳት ምራኝ መንገዱ አሳየኝ እንዳልሳሳት ወዳንተ ሰግዳለው ሳለው በህዮት ላንተም እገዛለው እስከ ዕለተ ሞት አንተ ነህና መድኃኒት የዘላለም
ለዘላለም ቤት አንተ ነህና መድኃኒት የዘላለም ቤት የነፍሴም ስጋዬም የሕይወት ቤዛ አትበለኝ ችላ በደሌም ቢበዛ አንተን አምኜ እኖራለሁ። ወዴት እሄዳለሁ? አንተን አምኜ እኖራለሁ። ወዴት እደርሳለሁ? ወደ አንተ ሰግዳለሁ ሳለው በሕይወቴ ላንተ ምገዛለው እስከ ዕለተ ሞቴ አንተ ነህና መድኃኒት የዘላለም ቤት አንተ ነህና መድኃኒት የዘላለም ቤት። የመዝሙሩ ባለቤት አምላካችን ጌታችን ፈጣሪያችን ስሙ የተመሰገነ ተወደሰ ይሁን። ከዚህ በመቀጠል መምህራችን የእግዚአብሔር ቃልን ያስተምርናል። ቀጥታ ከመጀመሪያ እስከ ፍጻሜ ከእነሱ ጋር እንድትሆኑ መድረኩን ለእነሱ ለቃለው። በጥሞና ቃል እግዚአብሔር እንድትሰሙ በእግዚአብሔር ስም ጠይቃል። ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህንን ጉባኤ ለመከታተል እየታደማችሁ ህዝበ ክርስቲያን እንደምን ዋላችሁ? እንደምንስ እስከዚህ ሰዓት ቆያችሁ? አሜን። የእግዚአብሔር የአምላካችን የኢየሱስ ክርስቶስ ስሙ ለዛሬም ለዘወትርም የተመሰገነ ይሁን። እንግዲህ የምንማማርበትን ርዕስ የመረጥኩት አማአስተራይክዎሙ ለአንስትያ አማአስተራይክዎሙ ለህዝብ ወእንቆ ወሜላተ የሚል ይሆናል ርዕሳችን። ስለዚህ ይህን ደኬን እንቁና ወርቅ ባሳየኋቸው ጊዜ ይመጽእ ወኀቤየ ወደ እኔ ይመጣሉ ብሏል። ይህንን የተናገረው ዲያብሎስ ነው። ለጊዜው ለመቃቢያን ቢሆን ፍጻሜው ግን ለእኛ ለአዳም ልጆች በሙሉ የተነገረ ኃይለ ቃል ነው። ስለዚህ የሰውን ልጆች በሰጠኋቸው እንኳን አላለም፣ ባሳዩኋቸው ጊዜ ወደ እኔ ይመጣሉ አለ። ስለዚህ እግዚአብሔር ዲያብሎስ የእኛን ምንነትና የእኛን ሕይወት እንዴት አድርጎ እንደተቆጣጠረና እንዴት አድርጎ በቁጥጥር ስር እንደዋለ እሱ ዲያብሎስ በተናገረው በትንቢት ተናግሮልናል ለእኛ። ምክንያቱም የሰው ልጅ መፍቀሬ ወርቅ ወብሩር ስለሆነ ሰገንዘብ ወዳድነቱ የሚብለጨለጩ ነገሮችን ወዳድነት እንዳለው የሰው ልጅ ሲነግረን ቀጭን ልብስን ሐርን እና ወርቅን የሰው ልጆች በሚብለጨለጭ ነገር እንደሚሸወዱ ሲያውቅ ዲያብሎስ ይሄንን ተናገረ። ይህንንም ኃይለ ቃል የምታገኙት መጽሐፈ መቃብያን ምዕራፍ አንድ ከቁጥር 7 ጀምሮ ስታነቡ ይህንን ታገኙታላችሁ። የአዳም ልጆችን እንደ ወፍ ጫጩት በእጄ ጭብጥ በእግሬ እርግጥ አድርጌ እይዛቸዋለሁ አለ። ዛሬ ሁላችንም ለወርቅና ለብር ተገዝተን ዓለሙን መስለን እግዚአብሔር ግን ስሯ ለኃጢአት አፍቅሮ ነው ወይ ብሎ እግዚአብሔር አስቀምጦልናል። ገንዘብን መውደድ የኃጢአት ስር እንደሆነ እግዚአብሔርም በገዳመ ቆሮንቶስ በሶስቱ አርእስተ ኃጣውዕ ሲፈተን ከሶስተኛው አንዱ አፍቅሮ ንዋይ ነበረ። በአፍቅሮ ንዋይ ቢመጣበት በጸለያ ንዋይ
በትዕቢት ሊመጣበት በትዕግስት በስስት ሊመጣበት በትሕትና ዲያብሎስን እግዚአብሔር ድል ነስቶት ነበረ። ይህም ለእኛ ለልጆቹ አራያና አምሳል ሊሆንላቸው ነበረ። እኛ ግን ዛሬ በአንጻሩ እግዚአብሔር የጠላውን ሳይሆን የጠላን እግዚአብሔር የወደደውን ሳይሆን እኛ የወደድን እግዚአብሔር የጠላውን እኛ እየወደድን ነው። እግዚአብሔርን በተቃራኒው እግዚአብሔር የማይወደውን ወደ እግዚአብሔር ወደማይወደው ወዲያ ዲያብሎስ እየሄድን ሁላችን ዛሬ የዲያብሎስ ጽዋ ተርታ እድል ፈንታ የጽዋው ቀማሽ ሆነናል ማለት ነው። እግዚአብሔር ግን በአንጻሩ ምንድን ያለን? ገንዘብ ማይስ ቤዛ ማይስ ብሏል። እግዚአብሔር ገንዘብን በዚያ በምኩራቡ ወገብታ ማይዲያትሆም ለመወልጣን ገቢ አድርገው ሲያገለግሉበት እግዚአብሔር ገንዘባቸውን በተነባቸው ይላል። ግን ይህማ የሰው ገንዘብ ቀማ አጠፋ አይባልበትም እንጂ ቢሉ አይ ይህስ አይሆንበትም፣ ንብ ከቅጠል ላይ እንደሚያርፍ እሱም በየቦታቸው አድርጎላቸዋል ሰጧቸዋል ይለናል። እግዚአብሔርም ተጠቅሞበታል፣ ድንግል ማርያም ተጠቅማበታል፣ ሐዋርያትም ተጠቅመውበታል። በገንዘብ ገንዘብን ጨርሳችሁ ጥሉ ሳይሆን በአግባብ መሆን አለበት፣ ያለ አግባብ መሆን የለበትም። ምልአተ ከርስ ዘይንበለ አቅም ከመእለል የፈረስ ወከማህራዊ ያዘገዳም ሆድን መምላት አላቅም እንደሪያና እንደ ከርከሮ መሆን ነው። ስለዚህ መጠን ያለው መሆን አለበት፣ በልክ መሆን አለበት፣ ያለ ልክ መሆን የለበትም ስለሚለው እንጂ ገንዘብ ከገንዘብ የተለየ ሰው ያለ ገንዘብ መኖር የሚቻለው ሰው ስለሌለ ስለዚህ እግዚአብሔር ይህንን ተናግሮ ነበር፣ ዲያብሎስም ይህንን ተናግሮ ነበር። ዛሬ ግን ይህን ትንቢት እየፈጸምነው ነው ወይስ እየጠበቅነው ነው? እየሸሸን ነው ወይስ እያደረግነው ነው ወይስ እየተጠበቅነው ነው? ግን እኛ የምንጠበቅ አይመስለኝም። እንደማየው ሁላችንም ለገንዘብ ብለን ጭልጥ ግርኝት ብለን ይሄርን ይመስለኛል። ስለዚህ ሁላችንም ገንዘብን በአቅምና በመጠን በልክ ልናደርገው ይገባል። የገንዘብ እማይላፍ ወርቅ ወብርብር አይደል ያለ ክቡር ዳዊት ይሄይሰኒ ሕጋፉ ከመ አእላፍ ወርቅ ወብሩር፣ ከሺህ ብርና ወርቅ ግን ይሄይሰኒ ሕጋፉ ከ የአፍህ ቃል ያንደበትህ ቃል ይሻለኛል ብሏል። እኔና እናንተ ደግሞ ከእግዚአብሔር ቃል ይልቅ የእግዚአብሔር ቃል እንደ ባህላዊ ወርቅና ብር መውደድ ዘመናዊ አድርገን የእግዚአብሔርን ቃል ከብር አሳንሰን ብርን አበላልጠን በዓለማችን ላይ የምንወጣ የምንወርዶች በስተናል። ሰርተን በላባችን በወዛችን ከምንጠቀመው ይልቅ ሰርቀን ቀምተን በግፍ የሰውየውን ደካመውን በጉልበት ቀምተን የምንወስደው በልጧል። በስራችን በወዛችን ግን ወርዳህ ወጥተህ ብላ በተባለው ለአባታችን ለአዳም የተሰጠውን ቃል ኪዳን ጥሰን እኛ ግን አንዱ በለፋበት አንዱ እየገባ አንዱ በአንዱ እየገባ ይህንን የገንዘብን መውደድ አስፋፍተነዋል። እግዚአብሔር ግን ይህንን አላደረገም። እግዚአብሔር ገንዘብን ይክል ገብር ለክል የተቀንዮ አንድ ጌታ አንድ ባሪያ ለሁለት ጌታ መገዛት አይችልም። አሃበ አፈቅር ወካለ ወይ ጸለ አንዱን ይወዳል አንዱን ያፈቅራል ተብሏል። ስለዚህ እኔና እናንተ ከእግዚአብሔርና ከገንዘብ አይምሮ ተሰጥቶናል። አይምሮ የሰው ልጅ የተለቀለቀ አውድማ ነው። አውድማ አዝመራ ከሜዳ ተሰብስቦ መጥቶ አውድማ ላይ ይወቃል። ገለባውንና ምርቱን ተለይቶ ፍሬው ብቻ የሚቀርበት ማለት ነው አውድማ። ጭንቅላትም እኛ የሚጠቅመንንና የሚጎዳንን ለይቶ የሚያውቅበት እግዚአብሔር አይምሮ ጠባይን ሰጥቶናል። ስለዚህ ክብር አሰለ ጠባይ ነቢቦ አይምሮ የጠባይ አይምሮ ክብሯ ለጠባይ ነቢቦ አይምሮ ማወቅና መናገር ነው ይለናል። ስለዚህ እኛ አውቀን ፍሬውንና ምርቱን ለይተን የምንናገርበት አይምሮ ተሰጥቶናል። እንደ ግብዝ መሆን አያስፈልገንም። ስለዚህ ወርቅ የሰው ልጆች ጠላት እንደሆነ እግዚአብሔር አምላካችን ይሁዳ ወርቅ ወዶ እግዚአብሔርን በወርቅ ቢለው ቢሸጠው ይሁዳ ግን ከክብሩ ተዋርዶ እስከ ሞት የደረሰበት ነው። እኛም ዛሬ እንደነ ይሁዳ እንዳንሞት እንደ ይሁዳ አልተፈለገ ቦታ ላይ እንዳንወርቅ። ይሁዳ እኮ ሙት እስከ ማስነሳት ድረስ የተሰጠው ነበረ በጸጋ ሐዋርያነቱ፣ ግን አልተጠቀመበትም። እኛም ዛሬ ብርና ወርቅ ስንመለከት የተሰጠንን ጸጋ አጥተን ከገቡ መውጣት ካገኙ መውጣት ከሌለባት ከመንግስተ ሰማይ እንዳንወጣ
የእግዚአብሔርን ቃልና የእግዚአብሔርን አራያ ተመልክተን በእግዚአብሔር በመንገዱ እንድንሄድ መጻሕፍት ይነግሩናል። እግዚአብሔር ምንድን ያለ መጽሐፎችንና መጻሕፍቶች የሚናገሩትና ቃሌን ስቶ ወደ ዲያብሎስ ሲሄደውን ለዲያብሎስ ሰጥቻለሁ አለ። እሱ ግን ዲያብሎስ ግን ያለ ባሳዩኋቸው ጊዜ ነው ያለ፣ በሰጡኋቸው ጊዜ እንኳን አላለም። ዛሬ ግን ሰው የሚያምነው በእጁ ሲገባ ነው እንጂ አንድን ነገር እሰጥሃለሁ ተብሎ ተስፋ አድርጎ ጭልጥ ግርኝት ብሎ አይሄድም። እኛ ግን ዛሬ እንደ ጉም በኖ በሚጠፋ ነገር አንዱን ከአንዱ አንዱን አጥፍተን እኛ ለመኖር የምናስብበት ጊዜ ላይ ደርሰናል። ይሄ ደግሞ አይደለም፣ ይሄ የሚደረግ ነገር ስላልሆነ እግዚአብሔርም የሚጠላቸው ነገሮች እነዚህ ስለሆኑ ወርቅ አማልክት ሆሙ ለአሕዛብ ዘወርቆ ዘብሩር የአማልክት ጣዖታት የወርቅና የብር ናቸው ነው ያለን። ወርቅና ብር እኮ እነሱን ከተመለከትን ወርቅና ብር ጣዖት ነው። ምንም እጅግር እንኳ ባንዋጣለት እቤት ነገ ተነገ ወዲያ ሳረጅ ይሆነኛል ብሎ ማስቀመጥም ራሱ በራሱ ጣዖት ማኖር ነው። ልብሱን በሳጥን አድርገው ስሞት ልጆች ያለቅሱበታል ብሎ ማስቀመጥ ይህ ራሱ ይህም ጣዖት ማምለክ እንደሆነ ለአይኑ ለፈረጠ እግሩ ለተቆረጠ ገንዘብን መጽውተው የመንግስተ ሰማያትን ዋጋ ያገኙበታል እንጂ በብር ሰው አይገሉበትም፣ ሰውን አያጠፉበትም። እግዚአብሔር ግን ለጊዜው እንድንጠቀምበት እንድንገለገልበት ቢሰጠንም ግን እኛ ለተለያዩ ነገሮች የዝሙት መስሪያ ከዚያም አልፎ የተለያየ ነገሮችን መስሪያ አይደለም እግዚአብሔር የሰጠን። ሁሉ አይናችንን ቢሰጠን የተፈለገውን ልናይበት እንጂ ያልተፈለገውን ልናይበት አይደለም። እግርን ቢሰጠን እግዚአብሔር ይህ ሁላ ለእኛ ወርቅ ብራችን ነው የተሰጠን ነው መክሊታችን ነው እግዚአብሔርን የሰጠን። በእግራችን ደን በጎ ልንሰራበት ነው፣ በእጃችንም በጎ ምጽዋት ልንመጸውትበት ተሰጥቶናል። ይህ ሁላ ወርቅና ብር ለእኛ ገንዘባችን ስለሆነ ማለት ነው። ዛሬ ግን እኛ ይህንን የምናደርግ አልሆንም። ዛሬ ግን አንዱ በአንዱ ላይ እየተገዳደረ አንዱን አንዱን በመጥላት አፍቅሩ ጸላይ ተክሙ ነው ያለን እግዚአብሔር። ግን አፍቅሩ ጸላይ ተክሙ ያለ ወርቅ ራሱ ጠላታችን ነው፣ ለእኛ አጥፊያችን ነው። በአግባቡ ካላደረግነው ዝሙት ያሰራናል። ያልተፈለገ የሰው መግደያ መሳሪያ ሊያስገዛን ይችላል። የተለያየ ነገር ሊያስገዛን ስለሚችል በእንደዚህ አይነቱ ነገር ይህ ሁላ ለእኛ የተሰጠን ልናተርፍበት እንጂ ልንከስርበት አይደለም። እግዚአብሔር አክብሮ አግኖ የፈጠረን በቅዱሳት እጆቹ የፈጠረን እግዚአብሔር ሰውን ከፍጥረት ሁሉ አልቆ የሰራው ነው። ግን ከእኛ በታች ለመገልገያ የሰጠንን ግን ከእግዚአብሔር አብልጠን መውደድ የለብንም። ስለዚህ እኮ ለነ ቅዱስ ጴጥሮስ እኮ ወርቅ አልተሰጣቸውም ነበረ። መክሊታቸው ማዳን ነበረ፣ ሽባውን መተርተር ነበረ፣ ጎባጠውን ማቅናት ነበረ፣ እውሩን ማብራት ነበረ። ግን ምንድን ያለው ቅዱስ ጴጥሮስ እምዘበየሰ ወርቅሰ ወብሩር አልቤ እምዘበየሰ ውእቱ ወርቅና ብር ግን የለኝም፣ ያለኝን ግን እሰጥሃለሁ አለው። እግዚአብሔር የሰጠው ወርቅና ብር ነበረው። ምንድን ነው ቢሉያ የእግዚአብሔር ጸጋ ወርቅና ብር ሆኖለት ሽባውን ይተረትር፣ ጎባጠውን ያቀና፣ እውሩን ያበራ፣ የሚያበራ ስልጣን ሰጥቷቸዋል። እኛ ግን ከዚያ ደግሞ በተቃራኒው ወርቃ ብር እያልን አይነ ልቡናችን ታውሮ በያልተፈለገ ቦታ በያልተፈለገው ጥሻ እየገባን የእግዚአብሔርን ሕግ ጥላሸት የምንቀባ ኃይለ እግዚአብሔርን የምናንቋሽሽ ኃይለ እግዚአብሔር እሱ ከሱ እንዳልተገኘ እኛ ያገኘ ነው እያደረግን የእኛ የራሳችን ወርቅ ብር አድርገን የምንጠቀምበት የእግዚአብሔርን ኃይል የምንንቅበት በወርቅና በብር አይናችን ታውሮ እግዚአብሔር ምን የሚያደርግ ገንዘብ ነው የሚያደርግ ወርቅና ብር ነው እያልን እግዚአብሔርን የምንነቅፍበትና እግዚአብሔርን የምናቋሽሽበት ጊዜ ላይ ደርሰናል። ስለዚህ ከእንደዚህ ያለው እንድንጠበቅ ከዝሙት ሴቶችም ይላል እዚሁ ላይ መቃብያን ምዕራፍ አንድ ላይ እስከ መጨረሻው ይሄ ጥሩ አይለቃል ነው ገብታችሁ ብታነቡት በጣም የዚህን ዓለም መስዋዕት ሆኖ የሚያሳይ ቃል ነው። ሴቶችም ቀጭን ልብስ ለብሰው ይታያሉ። ቆንጃጅቶችን ለወንዶች አሳያችኋለሁ፣ እነዚያንም በስህተት ላይ ጥላችኋለሁ አለ ዲያብሎስ። ዛሬስ እኛ ሴቶችን አይተን ወይም ወንዶች ሴቶችን አይተን ዛሬ የምንቻቻልበት ዘመን ነው? እንደ እንስሳ የምንንጠላጠልበት ዘመን ላይ ነው አሁን የደረስ ነው። ስለዚህ ከእንደዚህ አይነት ሁላ እርኩሰት ነገር ልንርቅ ይገባናል። ሁላችንም ዛሬ ተያይዘን እንደ ጦር ጉሮሮ እንደ አህያ ጆሮ አንድ ላይ ሁላችንም ወደ ጥፋት ጭልጥ ግርኝት ብለን ሄደናል።
ለስሙ በስም ክርስቲያን በግብር ግን አረማውያን ሆነን የምንታዮች በስተናል። ከሰኞ እስከ ዓርብ ሱሪ ቅዳሜ ጠዋት ጉርድ ለብሰን አካላችንን እያሳየን ቤተ ክርስቲያን ሁሉ የምንገባ ክብረ እግዚአብሔርን የምናቃልል ሕገ ቤተ ክርስቲያንን የምንሽር የቤተ ክርስቲያኗን ቀኖና የቤተ ክርስቲያኗን ትውፊት ዶግማዋን እየቀማን ያለንበት ነው። ሰዎቹ ከሌላ አንስተው ከእኛ ቤት ወስደው እነሱ ቤት ይከታሉ። የእኛ ደግሞ ከውጭ እየወጣ ወደ ሌላ ቤት እየሄደ ነው። ስለዚህ ሁላችንም እያንዳንዳችን የእግዚአብሔርን ሕግና ስርዓት አውቀን እግዚአብሔር ሰውን ሲፈጥረው ለመጀመሪያ ለምስጋና እንጂ ወይም ለዝሙት ወይም ለስርቆት ብሎ እግዚአብሔርን ሰውን አልፈጠረም። እግዚአብሔር ሲፈጥረው ስሙን ለመቀደስ ክብሩን ለመውረስ ፈጥሮናል። ግን እኛ የእግዚአብሔርን ክብር ከመውረስ ይልቅ የዲያብሎስን ውርደት ለመጎናጸፍ የተዘጋጀን ብዙ ሰዎች እንዳለን እንተዋወቃለን። እያየንም ነው የምንየው። አሳዛኝ ዘመን ላይ እንደደረስ ሁላችንም እናውቀዋለን። ሁላችን አዳምና ሔዋን ከልብሳቸው ተራቆቱ፣ ከልብሳቸው ላይ ልብሳቸውን ተገፈፉ እንላለን። እውነት እነሱስ ጥፋታቸውን አምነዋል። እኛ ግን ጥፋታችንን ሳናምን በማስመሰል ለይጼደቁ ላዕለ ሰብእ ለሰው ዓይን ብቻ ደነኛ መስሎ ግብዝ ሆኖ መታየት፣ ግን ግብዝነታችንን በውስጣችንን ሳናውቅ በብርና በወርቅ በተለያየ በሽቱ ይላል ራሱ በሽቱ መልካቸውን እያሳመሩ ወንዶችን ያስታሉ ያለው እዚሁ ከዚሁ ሳይወጣ። ስለዚህ ይሄ ሁላ ከምን የመጣ ነው? የገንዘብና የብር የወርቅ ይሄ መውደድ ምንጭ ነው። ያ በወርቅ ነው የሚገዛው። ያ ሽቱ ቢገዛ፣ ቀጭኑ ልብስ ቢገዛ፣ የተለያየው ነገር የማጌጫው ሁሉ ቢገዛ በዚያ ነው፣ በወርቅ ነው። ስለዚህ ከወርቅ ይልቅ እግዚአብሔርን ማብለጥ እና እግዚአብሔርን ማስከፋት እግዚአብሔርን እንግዲህ ሰው ከእግዚአብሔር ጋር ቢጣላ ሰው ከሰው ጋር ቢጣላ በእግዚአብሔር ይታረቃል። ከእግዚአብሔር ጋር ሰው ተጣልቶ በማን ይታረቃል? ስለዚህ እኔና እናንተ ከእግዚአብሔር ጋር እንዳንጣላ የዚህን ዓለም ብልጭልጭ ነገር ትተን የማታልፈውን መንግሥተ ሰማያትን እንድንወርስ እግዚአብሔር ደግሞ በአህልወቱ በመግቦቱ በቸርነቱ ይጠብቀን። ሁላችንም እዚህ ቤተ ክርስቲያን ስንመጣ እዚህ አውደ ምሕረት ላይ ስንመጣ በውስጣችን ያለውን ልባችን የሚያስበውን ሁሉ ጥለን ነው ወደዚህ መምጣት ያለብን። ልብ ሸርሙጣ ነው፣ ያየውን ነገር ቢያደርግ ይደሰታል። ምክንያቱም አጊጣ አምራ የምትታይ ልብስ ቢለበስ አምራ አጊጣ የምትታይ ስጋ ናት። ነፍስ ግን በነፍስ ጌጥ የለም። ምናልባት በመንግስተ ሰማይ ነፍስ የምታጌጥበት ቅዱስ ቅዱስ እያለ ሀዩ ከመመላእክት አግኝታ ነፍስ የምትደሰትበት ቦታ አላት። በዓለም ላይ ግን የስጋ ጥገኛ ሆና ነፍስ ወርቅና ብር እንብላ እንጠጣ ነገ እንሞታለን እያለች ስጋ ነፍስን ጥገኛ አድርጋ ነው የምትኖር። ስጋ ነው ዓለመ ስጋ ስለሆነ ማለት ነው። ስለዚህ ዓለመ ስጋ ወርቅ ብር መውደድ ነው፣ ቢላ ቤት መውደድ ነው። በዚህ ዓለም ላይ ዓለሙ ሰው ሁላ አልቆን የከብር የልታይ የምትል ስጋ ናት። ነፍስ ግን ምንጊዜም ለነፍስ ክብረት በመንግስተ ሰማይ እንጂ በበጎ ነገር እንጂ ነፍስ በመብል በመጠጥ አንድ ቀን ከብር አትታይም። ምንም ስጋ ያለ ነፍስ ያለ ስጋ አትቆምም። ማትቆም ቢሆንም ግን በአመዛኙ ለስጋ ነው ፈቃዱ። በዓለም ላይ ዓለም ለስጋ እንጂ ለነፍስ አዳልታ ስለማታውቅ ማለት ነው። ስለዚህ ሁላችንም ምንድን ያለ እግዚአብሔር ያንተን ህግ አንተን ጠልተው እኔን ወደው ወደ እኔ የመጡትን ግን እንደኔ በገሃነም አብረውኝ ይኖሩ ዘንድ ቃል ኪዳን አለኝ ብሏል ዲያብሎስ። አዎ ስለዚህ እኔና እናንተ ግን እግዚአብሔር መቼም እኔን ፍጥረቱ የራሳችን ጸጉር እንኳን ሳይቀር የተቆጠረ ነው ብሎናል። እግዚአብሔር ሳያውቀው አንድ የሚጠፋ የለም። የእኛ መጥፋት እግዚአብሔርን ቢያስደስተው እንኳ እግዚአብሔር ደግሞ ምን አለ? አንተን ወደው እኔን ጠልተው ወደ አንተ የመጡትን ጥፋታቸው አያሳዝነኝም ብሏል እግዚአብሔር። እናንተ ዛሬ በዲያብሎስ ወጥመድ ገብታችሁ በዲያብሎስ አገዛዝ ተገዝታችሁ ብትሄዱ እግዚአብሔር እንኳን ሊያዝንልንና ሊራራልን አይችልም። ምክንያቱም ደየ አቅረብኩ ለከ እሳተ ወማየ ደይዴ ካበዘ ፈቀድከ። እግዚአብሔር ነፃ ፈቃድ ሰጥቶናለኛ በነፃ ፈቃዳችን እንድንጠቀም ደግሞ የኛ ነው። አይምሮ ሰጥቶናል። አይምሮ ባይኖረን ኖሮ እንደ እንስሳት ወይም ነፍሳችን ከእግዚአብሔር ፊት ላትቀርብ ትችላለች። እንደ እንስሳት ነፍስ፣ ደማዊት ነፍስ
ሆና ልትቀር ነበር። ግን እኛ ህያው ስለሆን በተፈጥሯችን ህያው አድርጎ ስለፈጠረን እግዚአብሔር መቅረባችን ስለማይቀር ሁሉም እንየ ተብለን ከመንግስተ ሰማያት ከምንወጣ ዛሬ ነፃ ፈቃዳችንን ተጠቅመን የሚሆነውንና የማይሆነውን ለይተን የእግዚአብሔርን መንግስት እንድንወርስ እግዚአብሔር በቸርነቱ አይለየን። ስለዚህ ሁላችንም ዲያብሎስ ቃል ኪዳን ገብቷል። ከኔ የተረፈውን እኔ ንቆ አንተን ወዶ የመጣውን ሰጥቻለሁ ብሏል። ዲያብሎስ ደግሞ እንደኔ በገሃነም በእሳት ውስጥ እስከ ዘላለም መውጫ ከሌለበት በእሳት ውስጥ ለዘላለሙ በስቃይ ይኖራሉ ብሎ ይህንን ቃል ኪዳን ስለሰጠው ዲያብሎስ በዚህ በማህተሙ አረጋግጧል። ስለዚህ ከዲያብሎስ እጅ የሚያመልጥ የለም። መኑ አይክል አምስጦ እምገሃንም፣ ከገሃንም ከገቡ በኋላ ማምለጥ ስለማይቻል ማለት ነው። ስለዚህ እግዚአብሔርን እንዳንረሳ እግዚአብሔርን ቃል ብንጠቀምበት የተሻለ ይሆናል። ከወርቅ ከብር የእግዚአብሔር ቃል ይበልጣል። ስለዚህ ወርቅና ብር ብዙዎችን ገሏል። ወርቅና ብር ብዙዎችን ከዓለም ውስጥ አጥፍቷል። በአቋራጭ በወርቅና በብር እንከብራለን ሲሉ በአቋራጭ እድሜያቸው ያጠረ ሰዎች አሉ። እኔና እናንተም ከወርቅ ብዛትና ከብር ብዛት የተነሳ ወደ ዝሙት ገብተን ባልተፈለገ ቦታ ሄደን እግዚአብሔርን እንዳናጣ መንግስተ ሰማያትን የሚያዘጋጀልን እንግዲህ ዓለም ሳይፈጠር ጀምሮ ያዘጋጀ ሁላችሁ መንግስተ ሰማያት ብሎናል እግዚአብሔር። ኑተሎ ንዋሜ ቡሩካኑ ላቡዬ ተብለን የተጠራነኛ ስለሆንን እግዚአብሔርን አስከፍተን ከሲኦል ከመንግስተ ሰማያት ወደ ገሃነም ከገነት ወደ ሲኦል እንዳንገባ እግዚአብሔር እንድናስበው ያስፈልገናል። ወርቅና ብር መቼም ዘመን ሆኖ አያውቅም። ወርቅና ብር ስንቶችን አክብሮ ስንቶችን ያጠፋ ነው። መክበርም አለ መጥፋትም አለ። በመጠን የሆነ ግን በመጠን ሊጸደቅበት ይቻላል፣ በህይወትም ሊኖርበት ይቻላል። ገንዘብን ግን ጨርሶ የወደደ ሰው ጉድጓድ እንደሚገባ ሁላችንም ልንረዳው ልናውቀው ይገባናል። እግዚአብሔር ፈጥሮ አይክድም። ወለድኩክሙ ክህድኩክሙ ብሎ ከመንግስተ ሰማያት እንዳያስወጣን ወለድኳችሁ። እንግዲህ ንዋሀቤ ቡሩካኑ ላቡዬ ተብለን የእግዚአብሔር የአባሎች ሆነን አንድነቱን ሶስትነቱን እያወቅን ዛሬ በፌስቡክም ሆነ በተለያዩ ነገር 24 ሰዓት ተጥዶ ውሸት አሉባልታ ከማየት ግን ሁለት መስመር መጽሐፍ ቅዱስ ብናነብ እግዚአብሔርን ማወቅ እንችላለን። እግዚአብሔርን ሳናውቀው የእግዚአብሔርን ምንነት የእኛን ምንነታችንን ሳናውቀው የእግዚአብሔርን ምንነት ለማወቅ የምንሞክራለን። የተሰጠን መክሊታችን የእኛን ፈጣሪያችን መሆኑን አምነን ሀልወቱን መግቦቱን አምፃ የዓለማትነቱን ፈጣሪነቱን አውቀን እግዚአብሔር እንደሚያድን እግዚአብሔር ደግሞ እንደሚገል ማወቅ ያስፈልገናል። እግዚአብሔርን ከተከተል ለዘላለም የዘላለም ህይወትን እንወርሳለን። እግዚአብሔርን ከተከተልን ለዘላለም በህይወተ ስጋ አምሮብን ደምቀን አሸብርቀን ልንኖር እንችላለን። መልካም ፍሬ አፍርተን በእኛ የሚተካ እግዚአብሔርን የሚፈራ ለሰው የሚራራ ዘር ተክቶ ማለፍ ይቻላል። ግን ይሄ ካልተደረገ በብርና በወርቅ የሚያምን ሰው ያው ምንጊዜም ከእግዚአብሔር ጋር ህብረት እንደሌለው ሁላችንም እናውቀዋለን። ግን ቢሆንም ግን እግዚአብሔርን እኮ ታወቅ ነው ብርና ወርቅ አይደለም የኛ ችግራችን። ከብርና ከወርቅ የሚበልጥ እኮ በጎ ነገር እኮ አለ እኮ ከሰራንበት እኮ ያ የኛ በጎ ነገር የምንከተለው ነገር አንድ ኩባያ ውሃና አንድ እንጀራ ያሳጣንም። ዛሬ ግን የምንለፈው ለብዙ ነው። ብዙ ነገር ላይ ብዙ ወርቅ አፈሰስንበት፣ ገንዘብ ክሳራ መስሎ ይታየናል እግዚአብሔር ስላልተጨመረበት። እግዚአብሔር ከተጨመረበት ግን ሁሉ ነገር የኛ ይሆናል። ዓለሙ ሁላ በእጃችን ውስጥ ይሆናል። ሁሉ ነገር ከኛ ውጭ ያለ አይመስለንም። እግዚአብሔር ከሌለ ግን በኪሳችን የያዝነው ብርና ወርቅም ራሱ የኛ አይደለን፣ ባዶ እንሆናለን ማለት ነው። ስለዚህ ብርን ስንወድ እግዚአብሔርንም ጨምረን ነው። ምክንያቱም ለሁለት ጌታ መገዛት አይቻልም ስለተባለ እግዚአብሔርን ጥለን ወደ ብሩ እንሄድ የሚል ሰው ብዙ ሞልቷል። ዛሬ እግዚአብሔርን ጥሎ ብር ሲያገኝ እግዚአብሔርን የሚረሳ ሰው አለ ማለት ነው። እግዚአብሔር ለከሌ ይህን ያህል ሰጥቶ አሸክሞን የነሳኝ የሚል ሰው አለ። እግዚአብሔር ግን ለሰው ሲሰጥ ነፍጎ አያውቅም፣ እንደ ሰው አይነፍግም። የሰጠውን እንደ ሰው መጸጸት መሰልቸት የለበትም። እግዚአብሔር ለሁላችን እኩል አድርጎ ሰጥቶናል። ግን
እምነት ከሌለ እግዚአብሔር ሰጠን ብለን እግዚአብሔርን ካላመሰገን። አዎ ሁሉ ይትካሃል ዘየአምን ማርቆስ 9:23 ላይ ስናነብ ለሚያምን ሁሉ ይቻላል ተብለናል። እምነት ከሌለ ግን ምንም አይቻልም፣ ሰርቶ መግባት አይቻልም፣ ባዶነት ያደርጋል። የሰራ ነው ረድኤት በረከት አይኖርበትም። ለልጅ ልጅ የሚተላለፍ አይሆንም፣ በኖ የሚጠፋ ይሆናል። ምክንያቱም እግዚአብሔር በውስጣችን ስለሌለ። ስለዚህ ከምንም በላይ ወርቅ የሆነው አምላካችን እግዚአብሔር የገዛን በብርና በወርቅ ሳይሆን በደሙ ነው የገዛን። እግዚአብሔር ዋጋ የከፈለልን በደሙ ነው። እኔና እናንተ ግን ዛሬ እግዚአብሔር የከፈለልን ዋጋ በወርቅና በብር ቢተመን እዚህ ግባ ይባልም። ምክንያቱም እግዚአብሔር የከፈለው ዋጋ በብር እና በወርቅ የማይተመን ስለሆነ እጹብ እጹብ ብሎ አድንቆ ከመተው በቀር ሌላ ምንም የሚያመጣ ስለሌለ እግዚአብሔርንም ልናከብረው እግዚአብሔርን ስሙን ልናገነው ይገባናል። ዛሬ ለዝነኞች ወርቅ ብር ላላቸው ሰዎች ሲቸግረን አንዳንድ ብር ለሚሰጡን ሰዎች የምንሰግድ የምናስተበርቅ ሰዎች ብዙ ሞልተናል። ግን እግዚአብሔር ግን ለእኛ ሳይሰጠን ቀርቶ አይደለም። ካያያዝና ከአኳኋን የተነሳ ገንዘባችንን አላግባብ አጥፍተነው ሊሆን ይችላል። አላግባብ ዘሙተንበት ሊሆን ይችላል። አላግባብ የሰው መግደያ መሳሪያ ገዝተንበት ሊሆን ይችላል። አላግባብ ደግሞ የሰዎችን መሬት ተከራክረን በገንዘባችን ብዛት ሰዎችን ምድር ቀምተን ሊሆን ይችላል። የሰዎችን ቦታ ቤት አስለቅቀን እኛ በጉቦ የድሃዎችን ቤት ቀምተን እኛ በብራችን ገብተንበት ይሆናል። ይህ ሁላ ለእኛ ለሰው ልጆች ወርቅና ብር አጥፊያችን እንደሆነ ልናውቀው ይገባል። ከዚያ በተረፈ ግን እግዚአብሔር ለሰው አንዳንድ ሀብት ሳይሰጠው የቀረ ፍጥረት በዚህ ምድር ላይ የለም። ግን መክሊቱን የተቀማ ሞልቷል። መንገዱን ትቶ ያለ መንገዱ የሄደ ብዙ ሰው ስላለ ማለት ነው። ስለዚህ እግዚአብሔር ወርቅና ብር ያልሰጠው ሰው የለም። ልብስም ሐርና ነጭ ስስ ልብሶችን እንላለን። እግዚአብሔር ልብስ መውደቅ ሰው ይወድቃል፣ ግን መነሻውን ደግሞ መፈለግ አለብን። የምንነሳበት ደግሞ አለን። የምንነሳበት ደግሞ ምንድን ነው? ወርቅ የሆነ እግዚአብሔር ለሰው ልጆች የሚመለሱበትን እይፈቅድ ሞት ወለሀጥ አላ ግባቶ ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 23 ላይ የሰው የሀጥን ሞቱን አልወድም መመለሱን እንጂ ብሎናል። እኔና እናንተ እግዚአብሔር እንድንመልስ ብዙ ጎዳና አስቀምጦለናል። ወይቤ እግዚአብሔር ወሀብኩ ሰለስተ ስርየተ፣ ቀዳሚ ንስሐ፣ ወዳግም ጥምቀት፣ ወዳግም ጥምቀት ወሳልስ ምንኩስና። በእነዚህ መሰረቶች እነዚህን ወርቁ የሆኑ ነገሮች የሰው ልጅ የሚድንባቸውን ነገሮች እግዚአብሔር እነዚህን እግዚአብሔር ለሰው ልጆች ሰጥቷል። ከዚህ የበለጠ የእግዚአብሔር ሌላ ዋጋ የለውም። አንደኛ በደሙ ገዝቶናል። በቀራንዮ አደባባይ ላይ ስጋውን ቆርሶ ደሙን አፍስቶ ከዚያ በቅድስት ቤተ ክርስቲያን ገዝቶናል። ቅዱስ ያሬድ ዘተሳየጠነ በደሙ ለቅድስት ቤተ ክርስቲያን ብሎ ቅዱስ ያሬድ እንደተናገረው እግዚአብሔር በደሙ እንደገዛን ይነግረናል። ሁለተኛ ደግሞ ወርቅ የሆነ ንስሐ፣ ምንኩስና፣ ንስሐ ጥምቀት፣ ንስሐ ምንኩስና፣ እነዚህ በሶስቶች ደግሞ ወደ ሶስት ነገሮችን ለሰው ሊሰጠ ብሎናል። እነዚህን ወርቅ የሆኑትን ተሳስተን የወደቅንበት ያ ከሆነ ደግሞ መነሻችን ደግሞ እነዚህ ሶስቱ ነገሮች ለእኛ ወርቅ የሆኑ ነገር ወርቅና ብር የሆኑ ነገሮች እግዚአብሔር አዘጋጅቶልናል። እግዚአብሔር እኛ በገዛ ምኞታችን እኛ በገዛ ፈቃዳችን ያዕቆብ ተናግሯል። የሰው ልጅ በገዛ ፈቃዱ እየተሳበ ሲፈተን ይኖራል እንጂ እግዚአብሔር ማንንም አይፈትንም ብሎናል። እኛ ወርቅ ብንወድ የምንፈተን እኛ ነን። ስርዋ ለኃጢአት አፍቅሮ ንዋይ ብሎ ገልጾልናል፣ አስቀምጦልናል። ከሶስቱ አርዕስተ ኃጣውእ አንዱን አፍቅሮ ንዋይ ስለነበረ፣ ስለዚህ ወርቅን እግዚአብሔር ስለጠላው እኛም የምንጠቀምበትን ያህል አድርገን ከማንጠቀምበትን ደግሞ አብዝቶ ለብዙ እግዚአብሔርን በዚያ ተክተን እግዚአብሔርን እንደፈጠረን
እግዚአብሔር እንደሚመግበን ወርቅን ብርን እግዚአብሔር ቢጠቀምበትም እንደኛ ሌላ ነገር አይሰራበትም። እንደኛ እግዚአብሔር በጎ ስራ እየሰራ እንደዚህ እያደረገ የሰውን ልጅ የማዳን ስራ እየሰራበት እግዚአብሔር ከቀራኒዮ ቤተልሔም ዋሻ እስከ ቀራኒዮ አደባባይ ድረስ የደረሰው እግዚአብሔር በገንዘቡ ሳይሆን በደሙ ዋጋ እየከፈለ ነው። እግዚአብሔር ለእኔና ለእናንተ የከፈለልን ዋጋ ግን ዛሬ እያንዳንዳችን ወርቅና ብር ዕዳ ቢወድቅብን መክፈል አንችልም። እግዚአብሔር ግን ለእኛ ለእያንዳንዳችን ከፍሎልን ዛሬ ለእኔና ለእናንተ አብዝተን የምንበላበት ጠጥተን የምንሰክርበት ዝሙት የምንፈጽምበትን ገንዘብ የሰጠን እግዚአብሔር ስለማለልን እግዚአብሔር እንድንጠቀም እግዚአብሔር በዚህ ሰርተን ወጥተን ወርደን እንድናድርበት እንድንተዳደርበት ነው። በዚህ ዓለም ላይ ስንኖር ደግሞ የሰው ልጅ ዝም ብሎ እንደ እንስሳ እንዲንጠላጠልበት ሳይሆን ለጋብቻ ሶስት መስፈርቶች አሉት። አንደኛው መረዳዳት ነው። ሁለተኛው ይሄ ይሳው ስሙ ይበፈቶት ነው። ሶስተኛው ደግሞ ዘር ለመተካት ነው። ስለዚህ እግዚአብሔር ለኛ ያደረገልንን ዋጋ ወርቅ ብር በሆነ በጎ ስራችን እግዚአብሔርም ልናገለግለው ንጽህናችንን ጠብቀን እግዚአብሔርን ልናገለግል ይገባናል። ስለዚህ በወርቅ በብር እየዘሞትን እየሰረቅን እየቀጠፍን እየቀማን ይህንን እግዚአብሔርን ልናስቀይመው አይገባንም። ስለዚህ እኛ መጻሕፍት የነገሩንን አባቶች የነገሩንን ተቀብለን በማናውቀው በሌላዎች ሰዎች ቋንቋ እየተጠቀምን የሀገራችንን ወርቅ እያስወሰድን ሌላ ወርቅ ኃጢአት ፍለጋ መሄድ አያስፈልገንም። ስለዚህ እግዚአብሔር ምንጊዜም እኛ እንድንጠፋበት አይወድም። እግዚአብሔር የእሱን ፍጥረቶችን ስርዓት ለእግዚአብሔር